በቃ ያውራው አላርክምሽ ጉዝዴ አሁን ረፍት ማድረግ አለብሽ እባክሽ ኦይሉምንና ናዛንን ሰላም በይልኝ እሺ ሲዘይ ሁላችሁንም ሰላም ይያላችሁ ነው ለኛም ሰላም በይልኝ እነሱ መልሰው ሰላም ብለውሃል ወደ ኢስታንቡል ስትመለስ ደውልልኝ እሺ እሺ በሚገባ በይደህናውኝ ፈጣሪ ጨርሶ ይማርሽ አመሰግናለሁ ደህናሁን ምንድን ነው ምን ሆነ ነው ለምንድን ነው መታፈጥብኝ ለስምንት ቀናት ኢስታንቡል አልነበርክም እንዴ ታውን ጆንድሜ እባክህ ነው ቡና አምጣልኝ ስለ አደጋው ግን አውቀው ለመምጣቱ ይሆነ ትንሽ እንግዳ ነገር አልሆነባችሁም እንዴ? ምናልባት ባባዬ ምክንያት ይሆናል ለልመጣ። ሌላ ምን ማድረግ ይችላል? በድጋሚ እንደባለፈው ሊደበደበው ነው? እሺ እሺ በቃ ይሄንን ጉዳይ እንስቀው። ቢሆንም ግን ለያይሽ ይመጣል እንኳን ብዬ ጠብቄ ነበር ማዬ። አይሉ ሙዴ ስለዚህ ጉዳይ ማንሳትሽን አቆሚ። እሺ በቃ ማዬ ቆይ ማጂ እኔ መጣልሻለሁ ቆይ ለምን እንደም ቆየው ልጅ በፈጣሪ ስም እንዴ ቆይ ምን ነካሽ ዞርበይ ከዚህ ዞርበይ እሺ ደግፍሽ እኮ ነው ባክሽ ማጂ ደጋፊ ያስፈልገኝም እሺ አአ ተንቀሳቀሽ ጉዝዴ እሺ እኔ እንድደግፍሽ ትፈልጋለሽ ታው እንጂ በፈጣሪ ስም ድንገት ተነስተታችሁ ሁላችሁም ነርሶናችሁ እኮ በሉኑ በቃ እሺ እሺ ግቡ ግቡ ግቢ በቃ እሺ ደረጃውን እስክትወጡ አልደግፍሽ አይሆንም አልኩኮ አይሆንም አሰሙም እንዴ በፈጣሪ ስም ዝም ብላችሁ ሂዱ አባካችሁ ታው እንጂ ሂዱ በቃ በቃ እሺ ሂጂ አባካችሁ ግቡ በሩን ክፈቱት አአ ምንድን ነው የተፈጠረው ጉስዴ ክብርት ዳኛ ቤቱን ምንድነው ያደረጉት? የሆነ ነገር ሰርቀው ከሆነ ላጣራ እንዴ? አይ ይሄ እንኳን ሌባ አይደለም። ቆይ ምን ማለትሽ ነው? ሌባ አይደለም ማለት ምን ማለት ነው? ቆይ ለምን ብሎ ነው ሌባ እንደዚህ የሚያደርገው? ይኸውላችሁ ብዙ አንቆይም ገባ ብለን እንወጣለን ከሆስፒታል ገና መውጣቷ ስለሆነ ብዙ ልንረብሻት አይገባም አይመስላችሁ ተንጂ ሲቪል ያን ያለ ፍላፊን ያያልሽ ነው አይ አፈን መስጋታችንም ምንድነው ነገሩ ለምንድነው በሩ የተከፈተው አየር እንዲገባ ይሆናል መቼም ክብርት ዳኛ ሆስፒታል መተኛ ሰልችቷት ነበር በልና ግባ ፈጣሪ ሆይ ምን ተፈጠረ ምን ተፈጥሮ ነው ማን ነው እንደዚህ ያደረገው እንኳን ደህና መጣችሁ ዴቲ እቲ ምንድነው የተፈጠረው? ሌቦሽ ገብተው ነበር እንዴ? እኔም አላውቅም እንት ቆይ ምንም ነገር እንዳትመኪማዬ መጀመሪያ ለፖሊስ መደወል አለበት ከዛ ፖሊሶች ወደዚህ መጥተው የጣት አሻራውን ይመረምሩታል ይሄንን ያደረገው ማንም ይሁን ማን ይደርሱበታል አይ እንደውም ለአቃቢ ህጉ እንደውላለን ማን እንደዚህ እንዳደረገ እሱ ያጠራዋል ለዋና አቃቢ ህጉ በደውሉ ጥሩ ነበር ክብርት ዳኛ ከላይ መጀመሩ ይሻላል
ቆይ እዚህ ምን እንደ ተፈጠረው? በእንዴት ይሻላል? ቁጭ አድርጉት። ፈጣሪ ጨርሶ ይማርሽ። በጣም አመሰግናለሁ። ቤቱን እንዳለመሰቃቅለውታል እኮ የሆነ ሰው ሆን ብሎ ነው ያደረገው። ቆይ ከዳኛው የቤት ዕቃ ውስጥ ምን ፈልገው ነው? ግን ማን ሊሆን ይችላል? ምን አልባት የሚያውቃት ሰው ይሆናል። ኦስማን ሰቪል ቆይ አንድ ጊዜ። እሺ ውስጥ የተፈጠረውን ነገር አላያችሁም አልሰማችሁም? ምንም የምታውቁት ነገር የለም አሉ። እሺ የምለው በደንብ ገብታችኋል አይደል? እሺ እሺ ክብርት ዳኛ እሺ አታስብ አንነገርም። እዩላችሁ ይሄን ጉዳይ ፍርድ ቤት ከእናንተ አልፎ ከሌላ ሰው ከሰማሁት ትልቅ ችግር ውስጥ ገባላችሁ። መቼ ይቅራልላችሁ? መቼ ምን አይነት ነገር ያሳለፈች እንደሆነ ታውቃላችሁ አይደል? ስለዚህ ጉዳይ ከአንድ ሰው ከሰማች በጣም ተበሳጫለች። እሺ ለዛ ነው። አዎ አዎ አታስቢ። አዎ በፍጹም ለዛ እናደርግም። በቃ ከኛ አንወራም። አታስቢ ክብርት ዳኛ አንወራም። ለማንም አንወራም። አታስቢ። ጥሩ በቃ እንግዲህ አሁን ወደ ስራችሁ ተመለሱ። ብዙ ስራ ይጠብቃችኋል። በሉ በቃ እንገናኛለን። ደህና ሁኚ። ቻው። ሰላም ነው። ጉዝ ዲማን ነው እንደዚህ ያደረገው? እ? ምንድን ነው የተፈጠረው? የእውነት የተፈጠረውን ምንም አታውቅም? አይ እኔ አላውቅም። ባውቅም አልጠይቃችሁም ነበር። ቆይ አንተ እንደዚህ ሊያደርግ የሚችል ሰው እንኳን አታውቅም? ይሄን ያለ እኔን የሚጠላኝ ሰው ማን ነው? ገባኝ። የሽም ናት እያልሽ ነው? ከሷ ውጪ የምትወቅሽው ሰው የለም። ቆይ መቼ ነው ለሷ ያለሽ ጥላቻ የሚሞተው? በቃ የሆነ ነገር ሲያጋጥምሽ ሲፈጠርብሽ የሽምናት፣ ድንጋይ ሲያደናቅፍሽ የሽምናት። የሽም የተከበርሽ ዳኛ ነሽ። በርካታ ጉዳዮች ላይ ውሳኔ ትሰጫለሽ። ከፈረድሽባቸው መካከል አንዳቸው ቢሆኑስ? ለምንድን ነው የሽምን የምትወቅሻት? ለምንድን ነው ስሟን የምታጠፊው? ጭራሽ አልገባኝም። በይ እንጂ ጉዝዴ። ይኸውልሽ ከዚህ በኋላ ቤተሰባችንን ማደስ አንችልም። እሺ ቆይ ታሪክ ዝም በል። ከአንተ ጋር ህይወቴን ስለ ማደስ የማስብ ይመስልሃል? ነገሮችን ከመጀመሪያው የሚፈልግ ይመስልሃል? እውነት ከአንተ ጋር ተመልሼ ህይወቴን መምራት የሚፈልግ ይመስልሃል ወይ? ስሚኝ፣ የሽም ባልሽን የቀማችሽ ወጣትና ውብ ሴት እንደሆነች ይገባኛል። ታሪክ እባክህ አታናደኝ። የምሬ ነው፣ አታናደኝ። ታሪክ መስታወት አይተህ ታውቃለህ? ራስን ተመልክተው ታውቃለህ? በሰላሳ ዓመት ውስጥ ያረጀሁት እኔ ብቻ ነኝ እንዴ? ታሪክ አንተም እኮ በጣም አርጅተሃል፣ አይታየህም? ወይስ ከዛሬ ድረስ እንደዛ መሆኑን በጭራሽ አልተገነዘብክም ማለት ነው? በጣም ጥልቅ ውሃ ውስጥ ነህ። ያንን ማወቅ አለብህ። በሰላሳ ዓመት ውስጥ አንድ ስህተት ሰርቻለሁ። ይህም አንተን እስከ መጨረሻው ድረስ ማመኔ ነበር። በፍጹም አምኜህ ነበር። የፍቅር ግጥሞችን ይዘልኝ ስትመጣ ነበር። ግጥሞቹ ግን በጠቅላላ የሴዛይ ነበሩ፣ ያንተ በፍጹም አልነበሩም። የዛኔ ሴዛይን መምረጥ ትቼ ነበር። ያንን ያቫኖስ ሞኝ ማግባት ትቼ ነበር እኮ። ምኞቴ ነበር። ያንን ያቫኖስ ሞኝ ባገባ ደስታዬ ወደር አይገኝለትም ነበር። በቃ ያንን እርባና ቢስ ማግባት አላለልኝማ፣ አላለልኝም። ይኸውልሽ ይሄ የመጨረሻ ማስጠንቀቂያ ነው። የማፈቅራትን ሴት ስም ማጥፋትሽን ከቀጠልሽ፣ ስለ እሷ እንዲህ እያልሽ ክፉ የምታወሪ ከሆነ የማደርገውን አሳይሻለሁ። የማደርገውን አሳይሻለሁ። አድርገው አድርገው። ታሪክ
አንድ ያልገባይ ነገር ግን እንዴት ነው የገባችሁ? ቆይ ቁልፉን ከየት ነው ያመጣችሁ? ሲመስለኛው ከታሪክ ነው። የብሮቹን ቁልፎች አልቀያየርሻቸውም ነበር እንዴ? አስቀይሬያቸዋለሁ። ታሪክ ኦሚት አ የቤቱን ቁልፍ አንሰ ለታሪክ አልሰጠሁም አይደል? ምን? ተሰለም እንደው ምታወሪ? የምን ቁልፍ ነው? የማውቀው ነገር የለም። ይልቁን ሳሁን ቁልፎቹን ማስቀየር አለብን። ሁሉም ሰው እንደ ልብ እየገባ ነው፣ እንደ ልብ እየገባ እየወጣ ነው። እባክሽ ጉዝዴ በቃ ተረጋጊ። የደህንነት ካሜራዎቹንና የማስጠንቀቂያ ደውሎቹን አሰራቸው፣ እንደዛ ነው የሚሻለው። አዎ ልክ ነሽ። ከሌላ ድርጅት ጋር እናጋግራለሁ። እማዬ ግን ወጣት ያለሽ፣ ለመድን ሽፋን ድርጅቱን መደወል አለብን። እማዬ? አቤት። አጎሴ እዛ ገጠሞችን ጽፎልሽ ነበር እንዴ? አዎ መጻፍ ነበር። እውነትሽ ነው? አዎ የኔ ውድ። ውይ ኦይሉም፣ አንቺን ብታነቢያቸው በእርግጠኝነት ግጥሞቹን በጣም ተወጃቸዋለሽ። ላነባቸው ይገባልና ላገኘው እችላለሁ እማዬ? ይገባ። አይ ተይ እንጂ ኦይሉም፣ ቤቱ እንደዚህ ሆኖ አንቺ መጻፍ ገና እየተዘዘርሽ ልትፈልጊ ነው እንዴ? ቆይ ምን ሆነሻል? አይ እማዬ፣ እኔ የምፈልገው የአጎቴ እዛ ግጥሞችን ብቻ ነው። ቆይ ግን መጀመሪያ ቤቱን ማጽዳት የለብንም እንዴ ናዙ? አይ አይ አይ፣ ቤቱን የምናጸደው ፎቶ ካነሳሁት በኋላ ነው። እሺ፣ ለዛ ነው። ከዛ ለአቃቤ ሕጉ አሳውቃለሁ። አመሰግናለሁ እህት ናዙ፣ ልክ ነሽ። ፎቶ አንሹና ለአቃቤ ሕጉ ይደውልለት። ይኸውልሽ እህቴ፣ ታሪክ ፍቅረኛው ንጹህ መሆኗን ይህን ያልካመነ እንግዲያውስ ራሱ ፍርድ ቤት ቆሞ ሊከራከርላት ይገባል። አይ ናዛን፣ እባክሽ እንደዚህ ማድረግ አልፈልግም። እረፊ። እረፊ ማለት ምን ማለት ነው እማዬ? አባዬ እኮ ዝቶብሽ ነው የሄደው። ይሄንን አድርጎ ዝም ትይዋለሽ? ቆይ ምን ነክቶሻል አንቺ? ማድረግ አልፈልግም። እሺ እንደፈለግሽ ማድረግ ትችያለሽ። እኔ ግን ቅሬታ ማስገባት እችላለሁ አይደል? እዚህ ቤት ነው የምኖረው፣ ስለዚህ መብት አለኝ። እኔ ማድረግ እፈልጋለሁ። ህይወቴ ስጋት ላይ ነው። እባክሽ በቃ ደውይላቸው። እባክሽ አሁን ነው ደውይላቸው። እባክሽ እንዳትደውይላት። አሁን ላይ ሁሉም ሰው ስለ እኔ ማውራቱን ይቀጥላል ናዞ። እማዬ እባክሽን እስቲ አዳምጪኝ። ያቺ ሴት ያሻትን እያደረገች ምንም እንዳይደርስባት ነው እንዴ የምትፈልጊው? እኔ ሰልችቶኛል። ክብርት ዳኛ፣ ሁሉም ክፍል ከፍተው ገብቶ ተናግሬያለሁ። ልንደውልላቸው እንችላለን ናዞ? ልደውል እችላለሁ? ለማን ነው መደወል ያለብኝ? እባክሽ ስልኩን ስጭኝ። እሺ እሺ እሺ፣ በቃ እሺ፣ እደውላለሁ። እሺ እሺ፣ እራሴ እደውላለሁ። ሄሎ ታነር፣ ስለ ረበሽኩ ይቅርታ። ምን መሰለ፣ የሆነ ሰው ቤቴን ሰብሮ ገብቷል እና ቤቴን እንዳለ አመሰቃቅለውታል። አዎ። አይ አይ፣ ሌባ አይደለም። ያው አንድ የምጠረጥረው ሰው አለ። አዎ፣ የሺም ናት። አዎ፣ አውቃታል። ልክ ነህ፣ እሷ ናት የሺም። የአባቷ ስም ማን ነበረ? የሺም ዴኒዝ ኤረን። አዎ፣ ልክ ነሽ። ዴኒዝ ኤረን፣ የሺም ዴኒዝ ኤረን። አዎ። ታነር እባክ ይህን ነገር በሚስጥር ያዘው፣ እሺ? ማንም ማወቅ የለበትም። አደራ በሚስጥር ያዘው። በጣም አመሰግናለሁ። አመሰግናለሁ። ደህና ሁን። በጣም አመሰግናለሁ። እሺ፣ እንዳልክ እንዳልክ። አሁንስ ደስ አላችሁ? ደስ ብሎናል። አዎ ደስ ብሎናል። አዎ ጥሩ። ሚስቱ ከሆስፒታል ወጣች እንዴ? አላውቅም፣ ምንም ነገር አልነገረኝም። ችፕሱ በስሏል፣ በቃ እኔ አውጣዋለሁ። እሺ። ሙራት ነው? ሙራት፣ ምን ነው ታመሻለህ እንዴ? አይ የኔ ፍቅር፣ በጊዜ ነው የምመጣው፣ ግን አንድ ነገር ልጠይቅሽ እፈልጋለሁ። ባለፈው በጣም ያምራል ያልሽው የእጅ አምባር ስሙ ምን ነበር? የምን እጅ አምባር? ወደሽው የነበረው የእጅ አምባር ነዋ። ባላልማዝ ፈርጡ ነው አስታወስኩት። ምን ነው? አይ ዝም ብዬ ልጠይቅሽ ብዬ ነው። እና የምትፈልጊው ነገር አለ እንዴ? ምን ይዤልሽ እንታ? አይ የሚያስፈልገኝ ነገር ካለ ጽፍላለሁ። እሺ ማሪ። ምንድን ነው? እሺ በሁሉም ነገር አትውቀሰኝ ብዬ አለቃቅሼበት ነበር። እና ያልማዝ ፈርጥ ያለው የእጅ አምባር ሊገዛልኝ ነው። ያቺ ሴት በጣም የምትገርም ናት። ምንም ሳታፍር እኔ ላይ አሳበበችብኝ እኮ። የኔ ቆንጆ፣ ያቺ ሴት እኮ በጣም ጎበዝ እንደሆነች ነግሬሽ ነበር። በጣም ነው ያስገረመኝ። ይሄ ምንድን ነው? የተጠበሰ ሳልመን ነው። ተመልከቱ፣ ቺዝም አለው። ውይ አቮካዶ
ይመስለኛል ለህም መቼም ታሪክ ጥሩ ገንዘብ ነው ከፈለባቸው። እሱን እንዳትነካው። እሱ የገዛውን ነገር ባፍ ያላስገባው። ለሌላ ሰው እንሰጣቸዋለን። ቆይ ምን መስጠት ነው የምትዩ? እኔ እንዴት አድርጌ አጣፍጬ እንደምበላቸው ታያለሽ። ዘይነብ እነዚህን ውሰጂና ማቀዝቀዣ ውስጥ አስገቢያቸው። አቮካዶዎቹን ደግሞ የታደርጋቸውልሽ መሰለሽ? አንድ ላይ አስቀምጫቸው። ስሚ ወዴት ነው የምትታዩ? ስሚ እሷን ታያት። አቮካዶዎቹን ፍሪጅ ውስጥ ሳይሆን መስኮቱ ፊት ለፊት አስቀምጫቸው። ነይ ንኪያቸው፣ አልበሰሉም። ስለዚህ እነዚህን ውሰጃቸውና እዛ አስቀምጫቸው። ፍጠኝ። ለመድን ሽፋን ድርጅቱ መደወል አለብን። እሺ አልኩ እኮ ውድ እህቴ። ለመድን ሽፋን ድርጅቱም ለጽዳት ድርጅቱም እደውላለሁ። ቀስ ብሎ ይደርሳል እኮ። ምን አስቸኮላችሁ? ቆይ ለምን? ቤቱን እኔ አጸደዋለሁ። ለምን ማለት ምን ማለት ነው? ወይ ጉድ! ብቻሽን ነው የሉን ነገር ማጽዳታችሁም እኮ። ትልቅ ቤት እኮ ነው፣ የማይመስል ነገር አታወሪ። በያውን ድርጅቱ ጋር ደውዬ እጠራችኋለሁ። እንደዚህ መቸገር የለባችሁም። በቃ እንደዛ ነው መሆን ያለበት። አዎ፣ እኔም ወደ ቢሮ እደውላለሁ። አንቺም አረፍ በይ። እሺ ጉዝዴ፣ አረፍ በይ። እሺ በቃ። እሺ አንቺ ሞይሉ ማረፍ በይ። እኔስ ይቅርታ፣ እኔ አረፍ አይደለም እንዴ? ኡሚት አንተ ማረፍ በል እንጂ። አይ እየቀለድኩ ነው። በቃ እኔ ቤቱን እጠብቃለሁ። ያንተም ክፍል ተዘበራርቋል እኮ። ችግር የለውም፣ ለእኔ ምንም ችግር የለውም። እኔ ምንም አልሆንም፣ እናንተ ስለዚህ አታስቡ። ቆይ እኔ የምልሽ ወይሉ፣ እንደዚህ አንገትሽን መታመምሽን ለትምህርት ቤትሽ ለማሳወቅ ሞክረሻል አይደል? አዎ ጨራርሻለሁ እማዬ። እሺ ቢያንስ ያንን መጨረስ አለብን። ቆይ እኔ ማብረሽ መጣለሁ። እሺ ማዬ፣ ለኔ ስጪኝ ውዴ። አምጩ፣ እሱ ለኔ ስጪኝ በይ እንጂ። አምጩ፣ አምጩ። እንዳልኩሽ አደረግሽ። አቮካቶቹን መስኮት ፊት ለፊት አስቀምጥሻቸው፣ እንዲበስሉ ታያቸው። እሺ በቃ አደርጋቸዋለሁ። እኔ ቆንጆ ጣፋጭ ሰራባቸዋለሁ። ለፍቅርሽ የተቀኘሁበት ግጥም፣ መውደዴን ያሰፈርኩበት ግጥም። ታዲያ ይሄ የግጥም ሁሉ ክታቤ ልክ እንደ ተራ ወረቀት ተቀደደ። ከዛ ግን ህልማችንና ወጠናችንን በሙሉ እንደማይዘገን ጉንባዶ ሆኖ ቀረ። ትላንታችንን ለመዘከር ያለማቋረጥ የሚያጠነጥን ካሴትና እንደብቃቸው ስለነበሩ ፎቶዎቻችን የሚያወሱ ሐሜተኞች በቂ ናቸው። ግን ከባድ ነው የተዳፈነን ፍቅርን መቆስቆስ። የተዳፈነ ፍቅርን መቆስቆስ አዲስ ጓደኝነትን የመመስረት ያህል አስፈሪ ነው። ቤታችን በበረዶ ክምር ውብ ሆኖ ይጠብቅሻል አሊሴ ዛይ። ጉዝዴ መተህ ነበር አይደል? አገኘሽው? አዎ ኪሴ ውስጥ አገኘሁት። አይ ከትራስ ስር ነበር ያስቀመጥኩልሽ። ታዲያ ኪሴ ውስጥ ማን የከተተው? ኦይሉም ወይ እናዛል ሊሆኑ ይችላሉ። ምናልባት ልጅቷ ነርሷ ትሆናለች። ምናልባትም ልጠይቅሽ የመጣው ጊዜ ከታው ይሆናል። ሰዎችን የምትረዳ ልጅ ናት። ያቺ ሴት ናት? አዎ እሷ ናት። ሌላ ማን ሊሆን ይችላል? ቤቱን እንዳልነበር ነው ያደረገችው። አባዬ ቤት እንደመጣ ታውቃለህ? ለእሱ ማሳይተ ነው ነበር። የሺም እንደሆነች ነግረነዋል። ግን እሱ ምን እንዳለ ታውቃለህ? ምናልባት የጉዝዴ ጠላቶች ይሆናሉ እንጂ የሺም አታደርገውም አለ። የሺም በጭራሽ እንደዛ አታደርግም አለ። ያቺ ሴት ለእሱ በጣም ፍጹም ናት። ምንም እያገናዘብ አይደለም። ፊት ለፊቱ ያለውን እውነታ ማየት ተስኖታል። እኛ የምንለውን ነገር በጭራሽ አይሰማም። በነገራችን ላይ የሆነ ነገር ልነግር ፈልጋለሁ፣ ግን ደግሞ ሚስጥር ነው። እሺ? የምን ሚስጥር? አደራ ግን ለማንም እንዳትናገር። በይ ንገሪ። አጎሴ ዛይ እናቴን ያፈቅራት ነበር።
እውነትሽ ነው? ማለት አሁን አይደለም ግን ይወዳት ነበር። አማዬ ግን ከሱ ይልቅ አባዬን ስለመረጠሽ ነው ከአባዬ ጋር አንድ ላይ የሆነችው። በፈጣሪ በጣም የሚገርም ታሪክ ነው። ግን እኔም ትንሽ ታውቆኝ ነበር። አብረው ሲሆኑ የሆነ አይነት እንግዳ ስሜት ይነበብባቸዋል። ማለት ያው በትክክል አልተረዳሁትም ነበር ግን ደግሞ አይኖቹ ላይ የሆነ ነገር ይነበብበት ነበር። ፍቅር ነው? ነበራው በደንብ ያፈቅራት ነበር። ደግሞ እኮ ከኮሌጅ ጀምሮ ነው። ምን ይገርማል እኔም እኮ በአምስት ዓመት ያፍቅራለሁ። ተው እንጂ እንደዚህ ማታጋነው ባክውዴ። እያጋነንኩ እንኳን አይደለም። ጭንቅላቴን ከመታሽን ጀምሮ በፍቅርሽ ተነድፌያለሁ። ሰማኒ ምለ ምናልባት የወደድከው አፈነካከቴን አለመሆኑን እርግጠኛ ነህ? ሊሆን ይችላል። ምናልባትም ሊሆን ይችላል። ሊሆን ይችላል።